يا وجه كوبانيا وجه بإثيوبيا يا آي سي تي زرف إنفستمنت إن ديسمبر تكرت مسألة تتجلز يا إنوفيشن تكنولوجي مينسترو دكتور بلت أمولا بقت أي سوستامتات مكاكلين يا جزء قد لا ديجيتال إيكونومي ما درج أستوات إمي درجو تجبرات لما كناون قف مازون لإزياء التوال أبيوت كفالة يا سرامتي لماتك قديم جمري ومرا في مكاكلين يا جزي أفزاز أمنا يولتين يا ومرا في مكاكلين يا جزي قد قم قم عبت كهيد بات كتن السوق الدايو چاندو يا ديجيتال ايكونومي قم بات أفزاز أمنا قد تاياك تا جاوش نوم با سرامتو يا لماتك قديم جمري ومرا في تكبرا ديجيتال ايتيوبيا هيا هيا مست استراتيجين كرز وبما تكبر لو توش ممزق بات چون يا انوبيشن نا تكنولوجي منسترو دكتور بلت أمولان ستوال بزيم مرتنا مرتان ما نتن يميا سادقنا يمنغست اغلقلو تاستاتن يميا قلات في ديجيتال سراتي يتكن بامونم سؤال ኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የቴክኖሎጂ አቅም ግንባታ ወሳኝ መሆኑን ጠቅሰው ለዚህም ሀገር በቀል የቴክኖሎጂ ፈጠራዎችን የማስፋትና ምቹ መደላደል የመፍጠር ስራ እየተከናወነ ይገኛልን ብለዋል ሚኒስትሩ። ሚኒስትሩ አያይዘውም የቴሌኮምና የፋይናንስ ተቋማትን በማሳተፍ የዲጂታል ግብይትና የክፍያ ስርዓት ተግባራዊ በማድረግ አበረታች ለውጥ መመዝገቡን አንስተዋል። በተለይ በዲጂታል ፔይመንት አሁን በቴሌኮም ዘርፉ በፋይናንስ ዘርፉ በጣም ትልቅ የሚባል ምርታ እየታየበት ይመጣ መሆን ይችላልና ይሄንን አጠናክረን በመቀጠል የኤሌክትሮኒክ አገልግሎት ማስፋፋት ኢ-ጎቨርነንስ እሱን ማስፋፋት ዲጂታል ፔይመንት ማስፋፋት እንዲሁም አጠቃላይ በስራ ፈጠራ እና በስታርታፕ እሱን ማስፋፋት ይተበቅብናል። በ2016 በጀት አመት በኢኖቬሽን እና ቴክኖሎጂ ዘርፍ ሀገራዊ ግብ ለማሳካት ሁለንተናዊ አቅምን አሟጦ ለመጠቀም ይሞክራል ያሉት ዶክተር በለጠ በቀጣዮቹ 3 አመታት በመካከለኛ ጊዜ ቅድ የICT ዘርፉን ማሳደግና ዲጂታል ኢኮኖሚውን የሚያሳልጡ መደላድሎችን የመፍጠር ግብ መያዙን በማንሳት ለዘርፉ ልዩ ትኩረት መሰጠቱን አስረድተዋል። ዋና ስምሪታችን የዲጂታል ኢኮኖሚ መገንባት ስለሆነ ሀገራዊ ስትራቴጂ አለ። ይሄ ስትራቴጂ እንዲተገበር ደግሞ ሁሉም ተቋማት ያው የመንግስት ተቋማትም የፕራይቬት ሴክተሩም የሚሰሩት በድምር ነው። በአጠቃላይ የዲጂታል ኢኮኖሚ ግንባታውን ሊያረግ የሚችለው ይሄን እየተከታተልን ኦዲት ያረግን በቫሊዴሽን ወርክሾፓችን ምላያቸውን ክፍተቶች ደግሞ ለወደፊት የሞላን ሶ በተቀመጠለት ስትራቴጂው በተቀመጠበት 5 አመት ዘመን ውስጥ ቀጣይ አጠቃላይ ሀገሪቱን በአንድ ደረጃ ከፍ አድርጎ የዲጂታል ኢኮኖሚ ግንባታ በጥሩ መሰረት ላይ አስቀምጠን ደግሞ ከዛ በኋላ በመጡ አመታት የተሻለው ጥይት እንዲሰራ መደላድል ሆኖ እንዲቆም በማሰብ ነው። የኢትዮጵያን የዲጂታል ኢኮኖሚ ግንባታውን ለማድረግ መንግስት እያደረገ ካለው ጥረት ባሻገር የግሉ ሚና መጠናከር ወሳኝ ነው ብለዋል። በመሆኑም በቀጣዮቹ የቀዳመታት ሀገራዊ ብልጽግና ለማረጋገጥ የግል ዘርፉ በICT የላቀ ተሳትፎ እንዲኖረው ይሰራል ያሉት ሚኒስትሩ ለዚህም ልምድ ያላቸውን የውጭ ኩባንያዎች ለመሳብ ትኩረት መሰጠቱን ተናግረዋል። በICT እና በዲጂታላይዜሽን ዘርፍ ኢንቨስትመንት ወደ ኢትዮጵያ እንዲመጣና እንዲሰማራ ያስፈልጋልና እኛ እዚህ የምንሰራው ብቻ ሳይሆን ተቋማት እንዲሰሩ እናስተባብረው ብቻ ሳይሆን ከውጭም ልምድ ያላቸው ካምፓኒዎች ወደ ኢትዮጵያ መጥተው አጠቃላይ የሀገሪቱን የዲጂታል ኢኮኖሚ ግንባታ እንዲያግዙ እንዲሰማሩ እንዲሳተፉ እሱንም ኢንቨስትመንትም አትራክት በማድረግ ረገድ ስራዎች እየተሰሩ ነውና ይሄንም ትኩረት አድርገን እንቀጥል ይሆናል።